ይህንን ምሽት ለመታደም እንኳን ደህና መጣችሁ። እናመሰግናለን። በዚህ ስፍራ እኒዋ አባቶች ለሰላም ታላቅ መስዋዕትነት የከፈሉ ዛሬ የምናከብራቸው ወደ አዳራሽ እየገቡ ነውና በአክብሮት እንድትቀበሉልን እንጠይቃለን። እንኳን ደህና መጣችሁ እናንተ የሰላም አምባሳደሮች። ይህ ምሽት እናንተን ለማክበር ሌሎች ብዙ አልፋ አላፍ ኢትዮጵያውያን የእናንተን አርአያ ይከተሉ ዘንድ እናንተን ከፍ አድርገን ለማሳየት ያዘጋጀነው እናንተ የምትከበሩበት ምሽት ነው። እንኳን ደህና መጣችሁ። የተሳሳበ ማይወዘውዘው የተገማመደ ማይነካካው ስርና ቅርንጫፍ የላደል። አዎ አዳም ጉያ ድረስ ብንሳብ የሰው ልጅ የዘራረግ ስሩን መዘል ላንጨርሰው፣ ኤደን ገነት ድረስ ብንጠልቅ የሰው ልጅ የዘር ጅረት ምንጩን ቀድተን ላንዘልቀው፣ ግድ የለም የሩቁን እንኳን ንቶ። ምንጊዜስ ቢሆን አንዱ ካንዱ እየተሳሳበ አንዱ ካንዱ እየተጎናጎነ አንዱ ካንዱ እየተገማመደ አደል ሀገር በህዝብ የሚፈጠረው? እንዲህ እየተፈጠረ አደል ሀገር በሰው የሚቆመው? አዎ እንዲህ እኮ ነው። ሲሄድ ሲመጣ፣ ሲፈጭ ሲቦካ፣ ሲሞት ሲተካ አይደል የዘወትር ተረታችን? ኢትዮጵያንና ኢትዮጵያውያንን ከዘመን ዘመን እያሻገረ ዛሬ ላይ እያደረሰን እኛን እንደኛ ጠብቆ ዛሬ ላይ ባንድ ያኖረን የሞትንም እኛ ያለንም እኛ የሚለው ሕያው ተረታችን አይደል ይላል ባለቅኔው ጌትነት እንየው። አዎ አሁንም የሞትንም እኛ ያለንም እኛ ኢትዮጵያውያን ነንና ይህንን ዛሬ ለሀገር ሰላምና አንድነት ከፍተኛ ውለታ የዋሉ ኢትዮጵያውያንን የምንዘክርበትን ፕሮግራም ስንጀምርም የሞትንም እኛ ያለንም እኛ በማለት በተለያየ ሰው ሰራሽና የተፈጥሮ አደጋዎች ሕይወታቸውን ላጡ ክቡር ኢትዮጵያውያን ዜጎች የአንድ ደቂቃ የህሊና ጸሎት በማድረግ ዝግጅቱን እንድንጀምር በአክብሮት ጠይቃለሁ። እጅግ አድርጌ አመሰግናለሁ። በዚሁ አጋጣሚ የኢትዮ ክላሲካል ኮርቴክ ባንድ የሀገራችንን የኢትዮጵያ ብሔራዊ መዝሙርን በማስከተል እንዲጫወትልንና ፕሮግራሙን በዚሁ እንድንከፍተው አሁንም በድጋሚ በጋራ ጠይቃለሁ። Thank you.
إثيوبيا لزلالم تنور هاجراتشين إثيوبيا بالم لاي كالو تكيت قدمت هاجرات أندوانات إثيوبيا بساينسم يسو زر مجنيا تبلا متتاوك يلوسي هاجر عندهم بهايمانوتم قدمت يا سولج هايمانوتوج يتجمربات يا أيهود يا كريستنا يا اسلمنا هايمانوتوج مجنيا بأيهود هايمانوت نبي موسين كجبس سدات يا استللج بكريستنا ابنت يسوس كريستوسن كهيرود سدات يا استللج عندهم بهواريات سرام راف سمنت كتر هيا سبات اندى تغلت او يا نجست اندكين جان دربا يا مجم مرون تمكت كسماريانا كي يروساليم سيوت عبفيت يتتمكت شاقر باسلمنا يا نبي محمد على نفد السلام تكتايوش سوهاب باو تشن با نقوس عرما ويم نجاشي زمن تاك ابلا كاكوريش ياست اللليج عندهم إثيوبيا بقدمت أمنتوش وين بأنيميزم بتفترو أمنت بتام بركاتا أمنتوش ياللوبات أجيك أجيك يهولم أمنتوش موزيم مهون متشيل بهايمانوت جيتشيت كمفتري لك يا هايمانوتوش هولو يا عالم قدمت هايمانوتوشنا بهلاوي هايمانوتوش بلن منتراتشو هلو متاليا مهون متشل اجر بمهونا كرات لسمان يقبال وغنوش نعم ان يولو هايمانوتوش يالو بات اجر بسلام ناب فكر تتاوك ان بريتش اجر زاري من اندنكات مما يتاوك هنيتا بعلم لاي بتعلق النت بجنانا النت تتوك إنه برتشاجر بتأم بمياسازن ونيتا توبي النت أنجت مياس دفع بيت زمن لاي درسنا وجنوج هيرودوتوس مبال يت انتو علم تاريخ صافي غريكاوي باندوك تندي بلو نبر إي توبي ويان ببهرية تشو دقنة تشو اندك زيابهير يالونا تشو بلوال زاريس وغنوج من يهون النو نهين كفو منفسوج ودي ياسو قدلن زند نعم من التمام من البت باية من تاتشن مثل اللي عاندونو النا ينن يتكدس يسلام النا عند النت زجيت بابو الراكي اندي كفتو لن يا حيمانو تاباتو تشن ودازي مدرك انقابزان لن كي يعملوا تو توكايوش عندنا لكاتوغان تادسة غامو تاكدامي مفتي كبور دكتور حاجي عمر إدريس كغامو باتوش توكايوش كيس درجة جنبرو يأيتوبيا ونجيلا مانيو شابياتا كريستيانات كونسل تاكلايس عافي ودازي تمتو لنزند باكبرو تيجا بزن يهندن مراقبر بمركاتن تتكفتو لن باكبرو تنجا بزالن الحمد لله والصلاة والسلام على رسول الله صلى الله عليه وسلم اللهم اهدنا سبل السلام واختم لنا على دين الإسلام نسألك التقوى وحسن الخاتمة اللهم سلم بلادنا وشعبنا يا الله يا ذا الجلال والإكرام اللهم أمن بلادنا وشعبنا يا الله يا رب العالمين أجرتشنن سلام الله هرجلن أجرتشنن سلام الله هرجلن أجرتشنن سلام الله هرجلن حزباتشنن آمان الله هرگلن نهن ده هلا بلا
ሰው ለሰው የሚበላ እየተደራጀ አገር የሚያወድም ንጹሃን እንደሚያስፈስስ ነገር ተላያችን ላይ ታገራችን ላይ አላህ ያንሳልን። አላህን እንለምነዋለን። ዱዓማ ይሰራ የለም። እምንተዛዝን፣ እምንከባበር፣ እምንተባበር፣ እምንቀራረብ አላህ እንዲያደርገን አላህን እንለምናለን። አላህም ዱዓችንም መቅቡል አላህ ያድርግልን። አላህ ያስተዛዝንን፣ አላህ ያከባብረን። ክፉን ቀዷ ክፉን ቀደር ሁላት ሀገራችን ላይ አላህ ያንሳልን። ታላይ ያሉትን በጥሩ የሚመሩ አላህ ያድርግልን። ተታች ያለነው የምንመራውም ደግሞ በጥሩ የምንመራ አላህ ያድርግልን። አሚን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን አገራ እግዚአብሔር ያደርግልን፣ ሰላሙም ያሳፍርልን፣ ይህን የተነሳው መቀሰፍቱም አብርዶ ምሕረቱን ይላክልን፣ ሱባኤያችን በሰላም እንደጀመረን በሰላም ያስፈጽምልን፣ ምሕረቱን ይላክልን። እግዚአብሔር አምላክ ጦሪ ቀባሪ ያደርግልን፣ ልጆች ለአባቶቻችን እንዲታዘዝ ያደርግልን። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ። አቤቱ አምላካችን ሆይ፣ እነሆ በዚህ ቦታ እግዚአብሔር ሆይ ተገኝተን ታላቁንና ሁሉን ቻይ የሆንከውን ስምህን እየጠራን ለሕዝባችን ለምድራችን ሰላምህን እንድታበዛ እንማጸናሃለን። ጌታ ሆይ የምንናገረውን የምንኖር፣ ለእውነት የምንኖር፣ ለጽድቅ የምንኖር፣ ለአንድነትና ለሰላም የምንተጋ ሕዝቦች እንድንሆን እግዚአብሔር እንድትረዳን ማስተዋልና ጥበብን እንድታበዛልን እንማጸናሃለን። እነሆ አገራችንን አንተ ባርክ። የሰላም ምድር ትሆን፣ የፍቅር ምድር ትሆን፣ የአንድነት ምድር ትሆን። እግዚአብሔር አምላክ ሆይ ልጆቻችንን አንተ ባርክ፣ ትውልዱን አንተ ባርክ። ይህ ትውልድ የሰላም ትውልድ እንዲሆን ልባችንን ወደ ሰላም አቅና፣ ላንተም እንገዛ አንተን በመፍራት እንድንመላለስ ጸጋህን ታበዛልን ዘንድ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። አምላካችን ፈጣሪያችን ጌታችን ኢየሱስ ክርስቶስ እቺን ቀዳሚት ሀገር፣ እቺን ታሪካዊት ሀገር፣ እቺን አንድነት ሀገር አንድ አድርጎ ሀገራችን ሰላም አድርጎ ሕዝባችን መስተዋል ልቦና ሰጥቶ አንድ ሆነን የምንሰራው የምናስበው የምንኖረውን በሰላም እንድናስብ መሰዋል ልቦና እንዲሰጠን አምላካችን ከዳር እስከ ዳር ሰላሙን እንዲያወርድልን ከጧት እስከ ማታ ከሌሊት እስከ ቀን እግዚአብሔር ሁሉንም አንድነቱን እንዲሰጠን በመድኃኒዓለም ክርስቶስ ስም በእናታችን በድንግል ማርያም ስም እንለምናለን። ልመናችን ሰምቶ አንድነት ያወርድልን ዛሬም ዘወትርም ለዘላለሙም አሚን። ሁላችንም እግረ መንገድ የኮቪድ ፕሮቶኮልን እያስታወስን ለዚህም ነው በቁጥር አነስተኛ የሆነ እንግዳ ለመጋበዝ የተገደድ ነው። ቀጣዩ መርሃ ግብራችን መሰረት ይህንን ያው እንደሚታወቀው ወሩ የረመዳን ጾም ወቅት ስለሆነ አባቶች እንዲያፈጥሩ
ደቂቃዎችን ሰጣለን እስከዚያኛ መራህ ግብራችንን እንቀጥላለን እሺ በክብር ሸኙልን እሺ እናመሰግናለን በፕሮግራማችን መሰረት ወደ መድረኩ ምጋብዘው ይህንን የሰላምና አንድነትን ሐሳብ በማንሳት ይህ ዝግጅት ሲካሄድ በብዙዎች ልቦና ውስጥ የሚጉላላ አንድ ሐሳብ ይኖራል። በዚህ ሰላም በሌለበት ሁኔታ በሰላም ዙሪያ የሚደረግ ሽልማት ምንድነው የሚል ጥያቄ በሁሉም ልቦና ውስጥ ሊጉላላ ይችላል። አዘጋጆቹ የሚሰጡት መልስ በኔ በኩል እንደተረዳሁት ጥቂቶች የሚያደርጉትን የሰላምና የአንድነት ጥረት በማበረታታት እልፍ አላፍ መፍጠር ይቻላል የሚል ትልቅ ሐሳብ ይዘው ነው የተነሱት። ይህንን ሐሳብ ከመጸነስ ጀምሮ ከዚህ በፊት ከነበሩት ተሞክሮቹ ባለፈው በተደረገው የብሔር ብሔረሰቦች በዓል ላይ ወይዘሪት አንድነት የሚል የቁንጅና ውድድር ሐሳብ በማመንጨት ትልቅ ስራ ያከናወኑት እንዲሁም ወጣቶችን በሰላምና አንድነት ዙሪያ በማሰባሰብ ትልልቅ በጎ ምግባር በማከናወን ላይ የሚገኙት የኢስት አፍሪካ ኢንተርቴንመንት እና ኢቨንትስ ማኔጂንግ ዳይሬክተር አቶ ሞቲ ሞሮዳ ወደዚህ መጥተው የእንኳን ደህና መጣችሁ ንግግር እንዲያደርጉልን በአክብሮት ጋብዛለሁ። የተከበራችሁ ጥሪ የተደረገላችሁ እንግዶቻችን የተከበራችሁ የሃይማኖት አባቶች አባገዳዎች ወጣቶችና በዛሬው ዕለት የአንድነትና የሰላም ተሸላሚ የሆናችሁ በዚህ ሰዓት ሁሉ አስቀድሜ ልዩና ታሪካዊ ስነ ስርዓት ላይ በመገኘታችሁ በዝግጅቱ አስተባባሪ ኮሚቴና በራሴ ስም ከፍ ያለ ምስጋናን እያቀረብኩኝ እንኳን ደህና መጣችሁ ልልወዳለሁ። እንደምታውቁት ሰላም እንደ አየርና ውሃ በህይወት ለመኖር የምንፈልገው ወሳኝ ጉዳይ ነው። ዋጋውን በምንም መልኩ የማይታመን ነገር ግን ካላጣኑ በስተቀር ዋጋውን አውቀን ተገቢ ትኩረት ሰጥተን የማናስተውለው እጅግ ውድ ማህበራዊ ሀብት ነው። ዛሬ በሀገራችን ከዘመናት የጠፋት አዙሪት ለማውጣትና ወደ ብልጽግና ማማ ላይ ለመድረስ ለምታደርገው ጥረት የስኬቶች ሁሉ መሰረት ሰላምና ለሰላም ንቁ ዘብ ሆኖ የቆሙ በአገሩና በወገኑ ሰላምና ጸጥታ ጉዳዮች ላይ የማይደራደር ህዝብ ነው። እኛ የአዲስቷ ኢትዮጵያ ወጣቶችም የሰላምን ዋጋ ተገንዝቦ ሰላሟንና ክብሯን ጠብቃ በሰላምና በፍቅር አብሮ ለመኖር የሚያስችሉንን መልካም እሴቶች አውቶን ያለፉ አባቶቻችንና እናቶቻችን ልጆች በመሆናችን የሰላምን ዋጋ እንረዳለን። በጋራም ሆነ በግል በጎ ውጤቶቻችን ሁሉ ሊሳኩ የሚችሉትና በአገራችን የተፈጠሩ ጸጋዎች ተጠቅመን ከደህንነት ልንወጣ ወደ ተደላደለ የኑሮ ደረጃ ልንሻገር የምንችለው በመላ የሀገራችን ማዘናት ሰላም
سيسافننا بفكر بمتتاسب بيوتا تشاچن ممرات سنجل مونون انغنزبالن سلاهونم بسلامنا سلام زلاكي لما درق يمياسلو قداوش لا يالن انغنزابي يبالت انديادا برنا بسلام غمباتا لاي يقول لاستواتو يميادرقو تلالاكو تشاچنن مثالي بمكتل لسلام غمباتا تكزيل انسرا يقبال بزاري ولت بزي سفرا يمكي دو غو ولتشي اسراسوس يسلامنا ياندنا شلمات سناسراز اللاي يانسوت مسرات الساو منشا بمادرق يتزقا جيسيون كاباتو تاچي مسلامي تركمناتي نگر سلاموان طبق اللوتو لطول دينا سلال فالن بمل ماريكال يزقا جنوسيون تشلامي وچاچنم ودقامي انكوا ودزي بوتا بسلامت اچولالو لما جمرا غزي بسلامنا باندنا تغراوي قداو چلاي لفصمواچو ملكام تغباروچ اند اريا توسدو كا اسروم كللنا كولتو كتما مستدادروچ لذي لا تعلقو كنا الناس لسراتي يقربو درجيتوچاچنا غلسبوچ بزي ما درك لاي بكر بكبر يشلمالو النزي غلسبوچ صوتان بيرن حيمانوتين يمساسلوتن هولو سايلاي لاغراچين سلامنا لايزبوچاچن وندم وندما ما چنت عندنتن ببركته اسواتو لك تمزنو لذي كبر يبقوناچو يشلماتو سنسرعاتوم لما جمرا غزي يمكيت اندما هونو يتشلاميوچ يمرطا هيدت اطراتوچ لنوروبت بيچلم لمنشا لمي هونو مالكو بتچال متن ميزناوي لمطبق تموكروال كذيبا شاگر يزيد جيجيت اكال يهونو ليلو چونا توچونم اندمنورو يمطبق سيون زيجيجيتو بتوارد بتلايو ياغراچنا كوابيوچ بقطاينت يمنا كناوين يهونال بدگامي انكوان بسلامتاچو بتاما سكنالو እናመሰግናለን አቶ ሞቲ ሞረዳ የኢስት አፍሪካ ኢንተርቴንመንት እና ኢቨንትስ ማኔጂንግ ዳይሬክተር እና የጎ 2013 ሽልማት ዋና መስራችና አስተባባሪ በመርሃ ግብራችን መሰረት ቀጣዩ የሚቀርብልን በወጣቶች የተዘጋጀ ዝማሬ ነው ሀገራችን ኢትዮጵያ በአለም ላይ ከራሷ ዜጎች ሰላም ባሻገር በሌሎች ሀገር ተግዳሮት በገጠማቸው ሀገራት ላይ አያት ቅድማያቶቻችንን አባቶቻችንን ሄደው እየተዋጉ ሌላውን ህዝብ ነጻ ሲያወጡ የሚታወቁ ነበሩ። ለምሳሌ አጤ ካሌብ የናግራን ሰማዕታትን ለመታደግ ናግራን ድረስ ዘምቶ ነጻ አውጥቶ ተመልሷል። ከዚያም በኋላ በታሪክ እጅግ በርካታ ኢትዮጵያ የሌሎችን ሀገራት ሰላም ለማስጠበቅ የተሳተፈችባቸው ብርቅዬ ታሪኮች ያሉን ሀገር ነን። ከረጅም እና ከቅርብ ጊዜ ታሪኮች መካከል አንዱን ለመጥቀስ ያክል ለምሳሌ አፍሪካውያን በኢትዮጵያ ታላቅ ኩራት አላቸው። የሚሆነበት ምክንያት በ1494 ዓመተ ምህረት አንድ ኮሎምበስ የሚባል ሰው ወደ ጃማይካ ደሴት ሄዶ የደሴቷን ውበት ካየ በኋላ ተመልሶ ለላኩት ለንግስ ሳቤላና ለንጉሱ ከነገረ በኋላ ስፔንያርዶች ሄደው ያንን ቦታ የጃማይካ ነዋሪዎች ከጨፈጨፉ በኋላ ብዙ አፍሪካውያንን በባርነት በማጋዝ ወደ ጃማይካ ወይም ጃማይካ ደሴት ወስደው በባርነት ሲገዟቸው ኖረዋል። እነዚያ ሰዎች ለ500 አመታት በባርነት ሲገዙ ቆይተው በአድዋ ድል ተነቃክተው ጥቁሮች ነጮችን ማሸነፍ እንደሚችሉ በማወቅ ከምስራቅ አፍሪካ ታላቅ ተስፋን ሲጠብቁ ቆይተው
ኋላም ንጉሰ ነገስት ቀዳማዊ ኃይለ ሥላሴን እንዳምላክ በማመን እነርሱም እንዳሰቡት ከዚያ የባርነት ቀንበር ተላቀው ሻሸመኔ ላይ በተሰጣቸው የተስፋ ምድር በሚሉት ስፍራ ለማረፍ መብቃታቸው አንድ የታሪክ ገጻችን ነው። ወገኖች ዛሬ ግን ዓለም ላይ ሻሸመኔ በመንደነ የሚታወቀው ባካችሁን የቀደመው የኢትዮጵያን ክብር ለመመለስ ሁላችንም የየበኩላችንን አስተዋጽኦ እናድርግ። ቀጣዩን የሰላም መዝሙር ይሄንን ያሰብን እንከታተል። እናመሰግናለን ታዳጊ ወጣቶችን እንዲሁም ያዘጋጃቸውን የአዳማ ወጣቶች። አሁንም ስለ ሰላም እንናገራለን። ኢትዮጵያ የቀደምት ስልጣኔ ባለቤት ናት። ኢትዮጵያውያን ከ3000 ዓመታት በፊት የአክሱም ሐውልትን በምን አይነት ታምር እንዳቆሙት ዛሬም እንኳን ዘመናዊው የሳይንስ ስልጣኔ አልደረሰበትም። እንዲሁም በምን አይነት ሁኔታ የላሊበላን ውቅር አብያተ ክርስቲያናት እንደሰሩት ዛሬም ዓለም አልደረሰበትም። ሆኖም ግን ኢትዮጵያ ዛሬ በዓለም ላይ ያለው መልኳ በጣም አሳዛኝ ነው። እጅግ እምንወዳት የኢትዮጵያ ጀግና አትሌት ከፊቴ ስላለች አንድ ነገር ትዝ ይለኛል። አበበ ቢቂላ በባዶ እግሩ ሮጦ ባሸነፈ ጊዜ ኮሜንታተሩ እንዲህ ይል ነበር፣ poor athletics fellow whose impoverished country cannot afford to buy him a pair of running shoes. ምስኪን ሯጭ ጠንያም ሀገሩ ለሯጮቿ አንድ ጥንድ ጫማ መግዛት አትችልም ነበር የሚለው። ግን እነቱ እንደዛ አልነበረም። አበበ ቢቂላ ከቀናት በፊት የተሰጡት ጫማዎች ስለጠበቡት ነበር የወረወራቸውና በባዶ እግሩ ያሸነፈው። ይህ ምሳሌ የሚያሳየን ግን በዓለም ላይ ያለን ምስል ምን ያክል የተበላሸ እንደነበር ነው። ከዚያም በኋላ በ1966 ዓመተ ምህረት የነበረውን ድርቅ ጆናታን ዲምቢልቢ የሚባል ጋዜጠኛ ቀርጾ ለዓለም አስተላለፈው። ወገኖቼ ዛሬም ድረስ ስለ ኢትዮጵያ ሲነገር ይህ የጆናታን ዲምቢልቢ ጥቁርና ነጭ 1966 ዓመተ ምህረት ድርቅ ምስል ለዓለም ሁሉ ይሰራጫል። ያሳዝናል። እናም ኢትዮጵያ በዓለም ላይ ያላትን ኢሜጅ ለመለወጥ ትልቅ ጥረት መደረግ በጀመረበት ትንሳኤ ባደረግንበት በዚህ ጊዜም እንኳን እንደገና ሰዎችን ዘግዝቀን ምን ሰቅል ሰዎችን ምን ገድል ገዳዮች ሆነን ምስላችን ለዓለም እየተቀረጸ እየተሰራጨ ነው። ይሄንን ለማድረግ ይሄንን ለመለወጥ ደግሞ ከመንግስትም ከሌሎችም አካላት ሁሉ እዚህ አዳራሽ ውስጥ ያላችሁና በየቤታችሁ ሆናችሁ ይሄንን ፕሮግራም በቀጥታ ስርጭት በቴሌቪዥን የምትከታተሉ የህዝብ የኛ የእያንዳንዳችን ዜጎች አስተዋጽኦ ትልቅ ነገር አለው። ከያቱም ይችን ሀገር ነገ ለልጆቻችን ምናወርሳት ሀገር ናትና ምሱ ላይ የተበላሸ ሀገር እንዳናወርስ ነው እንዲህ አይነት ፕሮግራሞች ሊዘጋጁ የበቁት። ሰላም ኖሮ ሳይሆን ሰላምን ያበረታቱትን በመሸለም አልፍ አላፍ አርአያ መሆን የሚችሉ ዜጎችን ማምጣት ነው። በዚያ መልኩ ነው የኢትዮጵያን ኢሜጅ የኢትዮጵያን ክፉ መልክ መቀየር የምንችለው። አሁንም በመርሃ ግብራችን መሰረት እነዚሁ ከተለያዩ የኢትዮጵያ ክፍለ ሀገራት የተመረጡትን አርአያ የሰላምና የአንድነት አርአያዎች እምናስተዋውቅበት ጊዜ ላይ ደርሰናል። ይህንንም ለማድረግ ከዚህ ስፍራ አንጋፋው አርቲስት ገጣሚ ተዋናይ መርሃዊ ተውኔትና ጸሐፊ ተውኔት እንዲሁም የሬዲዮም ሰው አንጋፋው አርቲስት ተፈሪ አለሙና እጅግ ተወዳጇ አርቲስት ሀረጎይን አሰፋ ወደ መድረክ መጥተው እነዚህን አርአያዎች ከየክፍለ ሀገሩ እየጠሩ ያስተዋውቁናል። መልካም ቆይታ። ስማቸውን በመጥራት ያስተዋውቁናል። ዝግጅታችን ይቀጥላል።
تقدامي مفتي حاجي عمر إدريس دكتور أبراهام بلاي ياندان داچو تشلاميوج سماچو سيطرا ودى مدرك اندهيدولين يأيتوبيا ياغر شماغليوج مماكرت توكاي دكتور أمباچو أغاتو اندشل مولين ودى مدرك انقاب بزالين دكتور أمباچو أغاتو ودى مدرك انديوتولين بطيتنان تايقالين عندو ماتو موتي موردا ايست افريكا انترتمنت اند ايفنتس مانجينج دايركتور اند ياجواچون تايقالن ييتوبيا اغر شواغليوچ مماكرت توكاي دكتور امباچو اغاتوم تفري بدغامي تشلاميوچون بمطرات جمرلنال كبور تقدامي مفتي حاجي عمر ادريس باكبروت نشنياچو تشلاميوچون نزي يسلامنا ياندنت ارااياوچ ايتوبياويان لكبراتشو ميمتن تلك شلمات با ايست افريكان تيتومنت ان ايفنتس مانجينج دايركتور بكل دا ايتوبيا اغر شماغ لوش ماكر توكاي دكتور امباچو اغاتو اجيغا درغن انا مسجنا لن كتاون تشلامي هارك تاستو وكلنا لج اباتا چنن بكبر ودى سفراتشو شنجل لن دكتور أبراهام بلاي شلام يوتيوب إيست أفريكا إنترتمنت تزغاجون يو ورك ميداليا الناس ديبلوما سرتفكيت نو ميشيل لبوت أتو حبيب محمد يايو يزول داستاراكيو اتو فنتاج اني نغاتو كبرت كوماندر اتليت درار توتولو አመሰግናለን በአትሌቱም በሰላምና አንድነቱም ዘርፍ ትልቅ አስተዋጽኦ ማርከት ላይ ያለ ጀግና ኢትዮጵያዊ ጀግኒት አቶ ጋራድ ኩልሜ ጋራድ መሐመድ ጋራድ ዶል አቶ ያደሳ ዳቢ መጌ የሰላም ተምሳሌቶቹ የጋሙ አባቶች የጋሙ አባቶች ለሁላችንም ከፍተኛ ራያነታቸውን ያሳዩን ኢትዮጵያ ግጭቶቿን በውስጥ በራሷ ባህል መፍታት እንደምትችል ማሳያ ተምሳሌቶች የጋሙ አባቶች ሁሉንም በመወከል የጋሙ አባቶችን አንዱ አባት ተቀብለውልናል ሁሉንም እናመሰግናለን አቶ ተክሉ ዳንኮሌ
አቶ ቶማ ቱት ፑክ አቶ አየለ ተስፋዬ ለማ ሐጂ ከድር አባስ አደም ተወካያቸው ሽልማታቸውን ይቀበሉልናል። እጅግ አድርገን እናመሰግናለን ዶክተር አምባቸው አጋቶ እንዲሁም እነዚህን አርአያዎቻችንን በማስተዋወቅ ሲያሸልሙን የነበሩትን አንጋፋ አርቲስት ተፈሪ አለሙንና ተወዳጆን አርቲስት አረጋዊ ናሰፋን እጅግ አድርገን እናመሰግናለን። ከፊቴ የሚታዩት የኢትዮጵያን ብሔር ብሔረሰቦች ህዝቦች የወከለ አለባበስ የለበሱ ወጣቶችን ነው። ቀጣዩ ሽልማት እስካሁን ከተሰጡት ሽልማቶች በአይነቱ ልዩ የሆነና ሀገራችን በገጠማት ተግዳሮት ከፍተኛ ኃላፊነትን ወስደው በሁለት ዘርፍ ትልቅ አስተዋጽኦ ያበረከቱ ተቋማትን ነው ሽልማቱን ለመሸለም የተዘጋጀው። ይህንን ሽልማት እንዲሸልሙ የሽልማቱን ሐሳብ ከመጠንሰስ ጀምሮ ዛሬ እለት ድረስ ያደረሱትን ራሳቸውን የጎ ሽልማት መስራች የኢስት አፍሪካ ኢንተርቴንመንት ማኔጂንግ ዳይሬክተር አቶ ሞቲ ሞረዳን ነው ወደ መድረክ ምጋብዘው። በክብር ተቀበሉልኝ። እናመሰግናለን አቶ ሞቲ። ይዘው የተነሱት ሐሳብ ነገ ብዙ አልፍ አላፍ የሰላምና የአንድነት አራዮችን የሚፈጥር በመሆኑ ይህን ሐሳብ በማመንጨቶና ለዛሬ ተግባራዊ በማድረጎ እናመሰግኖታለን። ቀጣዩን እነዚህ በመቀጠል የሚቀርቡት ሁለት ሽልማቶች በኢትዮጵያ እደ ጠቢባን ቀጨኔ ውስጥ የተሰሩ ቀደም ሲል ከውጭ ሀገር ይመጡ የነበሩትን የሽልማት ምርቶች በኢትዮጵያ ውስጥ የመስራት ሜድ ኢን ኢትዮጵያ ባለጅ ትሮፊ በቤተ ጥበባት መልቲሚዲያ እና ኮሙኒኬሽን የተሰራ የድርጅቱን አርማ ከስዕል ወደ ቅርጽ የቀየሩ ጥንት አያቶቻችን ቅድመ አያቶቻችን አክሱምንና ላሊበላ የሰሩበትን ጥበብ ወደኛ ዘመን ለማምጣት የተደረገ ጥረት ስለሆነ ለቅርጹን ለሰሩት ሰዎች አንድ ጊዜ አክብሮት ስጡልኝ። ቅርጹን ወደዚህ ዘሽት መጣለሽ። እንደምታዩት ይህ ቅርጽ በንጹህ ነሐስና በኢቦኒ በጣም በተለየ ሁኔታ በእጅ የተያዘች ኢትዮጵያ የሰላም እርግብ ምልክት ይዛ ባናቷ ላይ ነው የሚታየው። ይህንን ሽልማት እንዲሰጣቸው የተመረጡት በግጭት ወቅት ሰዎችን ከግጭት በመመለስ በተቋም ደረጃ ትልቅ አስተዋጽኦ ያደረጉት የኢትዮጵያ ሃይማኖት ተቋማት ጉባኤ ትልቅ አክብሮት ያስፈልጋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ከየሃይማኖቱ የተውጣጡ ኢትዮጵያን ለማስቀጠል ትልቅ ጥረት ያደረጉ የብዙዎች ስብስብ ተወካይ ሽልማታቸውን ከአቶ ሞቲ ሞረዳ እጅ ይቀበላሉ። ሰላም ለኢትዮጵያ ይሁን። እጅግ አድርገን እናመሰግናለን። የእናንተ አይነት ብዙ አልፍ አላፍ አራያ ሆናችሁ ፍጠሩልን። ሁለተኛ በዚሁ መልኩ ኢትዮጵያ ሀገራችን ከገባችበት ተግዳሮት እርቅ ለመፍጠር የተጣሉትን ለማስታረቅ ያልተስማሙትን በማዋያት ለማግባባት እጅግ ብዙ መንገድ የተጓዙት
በጣም የተለያየ ባለሙያዎች የተሳተፉበትና በአባልነት የታቀፉበት የኢትዮጵያ የሀገር ሽማግሌዎች መማክርት ትልቅ ክብር ያስፈልጋቸዋል። የኢትዮጵያ የሀገር ሽማግሌዎች መማክርት ተወካይ ወደ መድረክ እንዲመጡ እንጠይቃለን። እናመሰግናለን የኢትዮጵያ ሀገር ሽማግሌዎች መማክርት እንዲሁም አቶሞቲቭ ወረዳ የኢስት አፍሪካ ኢንተርቴንመንት ባለቤትን እጅግ አድርገን እናመሰግናለን። እንዲሁም የብሔር ብሔረሰብ አልባሳትን የለበሳችሁትን እናንተንም እጅግ አድርገን እናመሰግናለን። ፕሮግራማችንን ከፊት የሙዚቃ ባንድ በተለያዩ ፕሮግራሞች ሊያዝናኑን እየጠበቁን ነው። ከተሸላሚዎች መካከል አንድ ሰው መጋበዝ ሁሉንም በመወከል አንድ ሰው መጋበዝ ስላለብን ዶክተር አብርሃም በላይ የኢኖቬሽን እና ቴክኖሎጂ ሚኒስቴር ሚኒስትር አጭር ንግግር በማድረግ መርሃ ግብራችንን እንዲያጠቃልሉልን የተሰማቸውን እንዲሉልን በአክብሮት ወደ መድረክ ጋብዛለሁ። ዶክተር አብርሃም በላይ የኢኖቬሽን እና ቴክኖሎጂ ሚኒስቴር ሚኒስትር። እንደምን አመሻችሁ። ለመናገር አልተዘጋጀሁም፣ ድንገት ነው የጠሩኝ። መጀመሪያ ይህንን ፕሮግራም አስባችሁ ለሀገራችን ሰላም ነው የሚያስፈልገው ብላችሁ የጠነሰሳችሁ አርአያ የሆናችሁ ወጣቶች፣ አስተባባሪዎች የከበረ ምስጋና ማቅረብ እፈልጋለሁ። እየፈለግነው እየራቀን ያለው ሰላም ለማምጣት የግለሰቦች ጥረት የትም አያደርስም። እንደ ማህበረሰብ ስለ ሰላም ማሰብ ስለ ሰላም መስራት ያስፈልጋል። ሁላችንም በየዘርፋችን ሰላምን ለማምጣት ከተጋን የራቀውን ሰላም ማምጣት ወደኛ እንዲጠጋ ማድረግ ወደ ቀድሞ ሰላማችን መመለስ ይቻላልና ለሰላም ሁላችንም ዛሬ የጀመርነውን ይህንን አይነት ፕሮግራም ማስተማሪያ ነውና ሁሉም ለሰላም እንዲሰራ በዚያ አጋጣሚ ጥሪን አቀርባለሁ። በአባቶች ፊት ቆሞ መናገር ከባድ ነውና በሳቸው ምርቃት በአባቶች ምርቃት ፕሮግራሙ ቢዘጋ የተሻለ ነው ላለሁ። አመሰግናለሁ። እሺ፣ እናመሰግናለን። ዝግጅታችንን በአባቶች ምርቃት ጀምረን ስለነበር ነው ወደዚህ መጣን። አሁንም ምክራችንን ተቀብለን አባቶች መርሃ ግብሩን በምርቃት እንዲያጠቃልሉን እንጋብዛለን። ከአክብሮት ጋር مرحبا الحمد لله والصلاة والسلام على رسول الله صلى الله عليه وسلم اللهم سلم بلادنا يا الله يا ذا الجلال والإكرام اللهم قوي وحدتنا يا الله يا رب العالمين أجرتنا سلام الله يرجلن أجرتنا أمان الله يرجلن إن يمر سلام من ملص الله يرجلن من استنتنا الله يرجلن موتنا من نجان الزبر الله يرجلن زلما ورا التفطرن ተራይም ያሉት መሪዎቻችን ሰላማዊ ሰው አላህ አርግልን። ተመሪውንም ሰላማዊ ሰው አላህ አርግልን። ሰላሙን በእጃችን አላህ አርገው። ሰላሙን ለሀገራችን አላህ አርገው። ሰላሙን ለኛ አላህ አርገው። ለህዝባችን አላህ አርገው። አሚን ወልሐምዱሊላሂ ረብል ዓለሚን ወሰላሙ አለይኩም ወራህመቱላህ። እናመሰግናለን አባታችን። የአንድ አባታችንን ቡራኬ ደግሞ እንሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማዊ አምላክ ሰላሙም ከሰማይ ላክልን፣ አገራችን እርቀ ሰላምም ይጣልልን። እግዚአብሔር አምላክ የማይታዘዙት ለማርያችን እንዲታዘዝ ያደርግልን፣ ህፃናቶቹም ያሳድግልን፣ አረጋውያንን እግዚአብሔር አምላክ ይጠብቅልን።
مراتون يلاك لن سواياتشن بسلام دجمران بسلام ياسفزم لن أبونا زبا سمايات ماي سراحات ياتك زيابير افتا نامسكنا للاباتاتشن بولتو عبيت هاي ما نتوج بمجرشا مسارجي ميهون استرجيت ناتشو زيابير قدم بلو عباتوج ياد الرغوتن مرق عسل سما يهو دموون انديون زيابير سقاون يابزالن زيابير يبركت يسلام مدر يادر قلن عملاك اجن يسرائيل قدوس ايجن مدر هزباتجن نيبارك ويتشال عمر واستساسة بنورنزن تولدو هلو بسلام يتواجن ديون سألوتاجن نو لمناجن نو زيابير سمتون البيا منالو بزيون برتا زيابير يسلام هاقرنا مدر يادر قلن زيرستلي نابس قنالن عند من الناس تقولوا إنكِ بسوستم أبيت يأتوك بياه ما نتوج بإسلامنا بكريستنا ديومون كيس درجة يسرائيل أملاكن ستارو باهودم أمنات أمير عند باركن بمعسب يا منات كلهم النشانونا يا إسرائيل أملاك إخزابيرن يبارك هلا تشون متجعات رجعنا كبراتشوالن مرحبا جبراتشن منفسي بونا ملكو بزي ملكو بابا توش مركات بي كواتشم كافي ثلاثة افتاتشن دقمو انقافا كيانيان يهنن يسلامنا يان دنت زيجي جيت لما دمك اجيج من نود داتشو كيانيان ليازنان نون كافي تاتشن موزيكا ليا كرابلون تزاقاي توال النسو مياسكو مكمون موزيكا نكتا تلالين كزيام دقمو با إست أفريكا يتزاقاجة يارات قبجال اندت كويونا اندت قابزو باك بروت با إست أفريكا انترتيمنت سم أقابزالوين اسكاوندرس مدركون كنان تغاروني يمن راهوت أونم كموزيكا نيوچو غارو كويا لو فلك إمارو أببا ملكام كويتا نامسك نالن